تكنولوجين بمتكم كلتا فاقل قلوتين مستد ويبنا لنواريو چوميشو كتمان مفتر يه سمارت سيتي واننيو سابينم إتوبيا يهن سابيون لمادرق يتكبارن كسكاسي جمرالج لزيم يميرا دواتن مسرت لماتو چين كميجن بات جمرو باندان دي تمرتو كتموش السابيو غابيرا ينديهون تراتي يادرقشنم هواسان سمارت مارق سراوچين ومنشيتو جمرانهل هواسان سمارت سنارق وزو يمن ستاچا قل قلوتوش يتشالو ينالو መረጃዎቻችን ጥራት ያላቸው ይሆናሉ ለህዝባችን በጣም ቅርብ እንሆናለን በተለይ አሁን እየፈተፈተው ያለው የከተማ ውስጥ የስራ ጫናዎች ብዙ ሰርቪሶችን የፈለጉን በጥቂት ሰዓታት ወይም በጥቂት ጊዜ ብዙ አገልግሎት መስጠትን ጥራት ያለው አገልግሎት መስጠትን በሚገባ የሚጠቅመን በመሆኑ አባሳን ስማርት የማድረግ ስራዎችን ጀምረናል የስማርት ሲቲ ኮንሴፕት ከአሁን ከተማችን የስትራክቸራል ፕላን እየሰራ ነው ከኤልዲፒ ጋር አያይዘን ይሄንን ኮንሴፕት እንሰራ የፋብሪካ ኢንዱስትሪ ከተማ ሆነ ማለት ስማርት አይሆንም ማለት አይደለም ፋብሪካ ፋብሪካዎች የሚሰፍሩበት ቦታ አለ እነሱ ደግሞ አያይዘው ካረንጓዴ ልማትም ከደሃተ ኮር ፕሮጀክትም በጣም ከተሞቹ ዘመናዊ እንዲሆኑ ቴክኖሎጂን የሚጠቀሙ እንዲሆኑ እንዲሁም ደግሞ ኢንቫይሮንመንታሊ ፍሬንድሊ እንዲሆኑ ማረክ ይቻላል የብረሰብን ችግር ለመፍታት ከራሳችን እንጀምር መንግስት ጠንካራ መንግስት ያስፈልጋታል መንግስት ራሱን መንግስት መሆን ሲጀምር ከወቅታዊ ሁኔታ ጋር ራሱን ማዛመድ የሚችል የህዝብን ችግር ማየት የሚችል አቅዶ መፈጸም የሚችል መንግስት ያን የሚያስችል ስማርት ሲቲ የሚል አስር ግቦች ያሉትን ስራ እየጀመርነው ዋና እነዚህ ነቅሞችን እንድንጠቀም የሚያስችል ነው የስማርት ሲቲ ሳቤ ዘመናዊ ከተሞች እንዲፈጠሩ ከማድረጉም በላይ መሰረታዊ አገልግሎቶች በተለይ የጤና የደንነትና ተያያዥ ዘርፎችን ወደ ዲጂታላይዜሽን በማምጣት ቀልጣፋ አገልግሎት እንዲኖር የሚያግዝ ነው። ዘመናዊ ያኗኗር ዘይቤንም ማላመድ እንዲሁም በዚህም ታዲያ ስርዓቱ በአግባቡ የተገነባ እንደሆነ ቀድሞ የነበሩ የአሰራር ክፍተቶችን በማረም ዜጎች ከነባራዊ ዓለም ጋር የተስማማ በቴክኖሎጂ የታገዘ አገልግሎት እንዲያገኙ ያስችላቸዋል። የስማርት ሲቲ ፕሮጀክት ዋና አንዱ ዲጂታል አዳማ ዲጂታላይዜሽን ወደ ኢ-ጎቨርናንስ የሚወስደን አላማ ለማሳካት ነው። ኢ-ጎቨርናንስ ራሱ ግብ አይደለም ሚንስ ነው። ለግቦቻችን አጠቃላይ የምንፈልገውን ብልጽግና ለማረጋጋት የምንነድበትን መንገድ የሚያፋጥንና ወደ ቀጣይ የስራዎች ሚንስ ነው። ሚንሱን እየዘረጋን ያለነው ህብረተሰቡን የምንሰበስብበት ይበልጥ ግልጽ የሆነ ስነድ ይበልጥ አቅም የገነባ ስነድ ህዝቡ ከኛ ጋር ሆኖ ከተማ መገንባት እንችላለን የሚል ሐሳብ ነው ያለው። የስማርት አባሰስ አባ አካል ሆኖ ስማርት ሴኩሪቲ ሲስተም አባሰስ ውስጥ መጥተም ጀምረናል። አሁን ጀምሩ በጣም በጥሩ ሁኔታ ነው ያለው። ከተማን ሙሉ ጸጥታ በሴኩሪቲ ሲስተም የማረጋጋቱን ስራ በሚገባ እየሰራ ነው ያለ ነው። ከዚህ በሚገባ ይሄንን ውጤት ማየት ጀምረናል። ከዚህ በተጨማሪ ሰርቪሶቻችን የተሰነቱ በቅድሚያ ወደ ስማርትነት እንዲገቡ ወደ ዲጂታላይዝድ እንዲሆኑ የማድረግ ስራዎችን ጀምረናል። ለምሳሌ የመሬት አገልግሎት በካዳስተር ሲስተም የተሻለ አገልግሎት የመስጠቱ ስራ ጀምረናል። የትራንስፖርት ሲስተማችንን የጤና ሲስተማችንን ስማርት የማድረጉ ዲጂታላይዝ የማድረጉ ስራዎችን ጀምረናል። አገልግሎት መስጠትም ጀምረናል። እንደ ሀገር በከተሞች እድገት ዙሪያ ወጥ የሆነ ግንዛቤ ያለመኖሩና በፕላን አለመገንባታቸው እኩል በመልማቱ ረገድ ልዩነቶች እንዲፈጠር ሆኗል። መሰል ችግሮችን ለመቅረፍ ለስማርት ሲቲ ሳቤ በሚመች መልኩ መዋቅራዊ ፕላን እያዘጋጀው ነው የሚለው የኮምቦልቻ ከተማ አስተዳደር ከተማዋ ካላት ጸጋ አንጻር ወደ ላቀ ደረጃ ለማድረስና ዜጎችን ተጠቃሚ ለማድረግ ጥናት እያስጠናሁ ነው ብሏል። የኢንዱስትሪና ኢንቨስትመንት ከተማ ከሆነ ፖቴንሻል አቅም አለው ከተማው ስማርት ለመሆን ማለት ነው። አዳማ ላይ ይሄን ተመክሮ አይተናል። ይሄንንም ከዛ ወስደን እኛ ከተሞቻችን ላይ የኔ ከተማ መውሰድ ይችላል ስማርት ሲቲ ኮንሴፕትን ተግባራዊ ማድረግ እንችላለን። ይሄንን በዩኒቨርሲቲ ሰተን ጥናቱን እያስጠና ነው። አጠቃላይ እንዴት አድርገን ኮምቦልሻን ስማርት የሆነ ከተማ ማድረግ እንችላለን፣ ምን ምን ፖቴንሻል አላት፣ እዛ ፖቴንሻሏ ላይ ብንሰራ ከተማዋን አጠቃላይ ከኢንዱስትሪና ከኢንቨስትመንቱ በላይ ደግሞ ሌሎች ምን አይነት አቅምስ ፖቴንሻል አላት የሚለውን በዩኒቨርሲቲ ሙራኖች ጥናቱ ተጠንቶ እንዲቀርብልን እየሰራን ነው። አሁን ባለው ነባራዊ ሁኔታ አገልግሎት ተጠቃሚው ከመቼውም ጊዜ በላይ የጨመረ መምጣቱን ያስታውሱት ከንቲባዎቹም ይህን አገልግሎት በቴክኖሎጂ ማዘመንና የመንግስትን የመፈጸም አቅም ከፍ ማድረግ እንደሚገባም አመላክቷል። በአንዳንድ ዘርፎች የተጀመሩትን ዘመናዊ አሰራር ሂደቶችን ማጠናከርና ከተሞችም መልካም ልምዳቸውን ለአቻዎቻቸው ማጋራት ይገባቸዋልም ነው ያሉት። የሐዋሳን ውበት በሚገባ የሚያገሉ ፕሮጀክቶችን ሐዋሳ እንደሚታወቀው በጣም ውብ አረንጓዴ ከተማ ነች። ይህንን ውበት
ሰላማን ሊያደግ ሊያርጎ የሚችሉ በርካታ ፕሮጀክቶች ሰላማዊ ሊያርጎ የሚችሉ በርካታ የሴኩሪቲ የቴክኖሎጂ ስራዎቻችን ሊጨምሩ የሚችሉ ውጤታማነታችን ሊጨምሩ የሚችሉ ቴክኖሎጂዎችን የመጠቀም ስራ አሁን ጀምረናል። ቀጣይ አጠናክረን በሙሉ አቅማችን ወደዛ ምን እንመለስበት መንገድ ላይ እንነ ያለነው ሀዋሳ ከፍ ያለች ለኢትዮጵያ ብቻ ሳይሆን ለሌሎችም ምሳሌ መሆን የምትችል ከተማ የማረጉ ስራ በሚገባ እየሰራን ያለነው። መማማር መቻል አንዱ ጋር ያለው ወደ ሌላ መውሰድ፣ እኛ ጋር ያለው ወደ ሌላ ከተማ መውሰድ፣ ባህር ዳር ያለውን ወደ አዲስ አበባ ማምጣት፣ አዲስ አበባ ያለውን ወደ አዳማ፣ ሀዋሳ፣ መቀሌ እንደዚህ እያረግን ከተሞችን እንቀይራለን።